ሰላም ጤና ይስጥልኝ ትግስት ነኝ እንዴት ናችሁ ዛሬ መጣሁት ትልቅ ምስጋናዬን ለማቅረብ ነው እነዚህን የማስተማሪያ ካርዶች በመስራታችን ድጋፍ ለሰጣችሁን ለአበረታታችሁን ለደወላችሁልን መልእክት ለጻፋችሁልን ሁሉ ትልቅ ምስጋናችን ማቅረብ እንወዳለን ከዚህም በተረፈ ለሌሎች ቤተሰቦች እንዲረዳ በማሰብ ፔጃችንን ሼር ላረጋችሁልን በሙሉ ትልቅ ምስጋና ለማቅረብ እንወዳለን የእናንተ ብርታት የእናንተ ድጋፍ ወደፊት ያሰብናቸውን የተለያዩ ሐሳቦች እንድንተገብራቸው ይረዳናል ላደረጋችሁልን ትብብር ሁሉ ከልብ እናመሰግናለን እኛ ወላጆች ለልጆቻችን ቋንቋችንን ባህላችንና ታሪካችንን የማስተማር ኃላፊነት አለብን ይህንንም ለማድረግ እኛ ወላጆች በአንድነት ተባብረን ልንሰራ ይገባናል እኛ በቤታችን ልጆቻችንን ለማስተማር የጠቀመንን ለእናንተ ለማካፈል ዝግጁ ነን እናንተም በቤታችሁ የጠቀማችሁ ልጆቻችሁን ለማስተማር የረዳችሁን እንደምታካፍሉን ተስፋ እናደርጋለን አብረን ለመስራትም ዝግጁ ነን ዲቦራ የልጆች ማስተማሪያ ያቀረበላችሁን እነዚህን ካርዶች ኦርደር ስታደርጉ በዚህ መንገድ እንልክላችኋለን አብሮ የሚመጣው ትንሹ ካርድ ላይ እኛን የምታገኙበት አድራሻና ትንሿን ፊደል አብራችሁ ታገኛላችሁ እቺን ፊደል በማንኛውም ሰዓት ከማስተማሪያ መሳሪያው ጋር አብራችሁ ማስቀመጥ ትችላላችሁ ካርዶቹን በተለያየ ክፍል ከፋፍላችሁ ልጆቻችሁን ለማስተማር ትችላላችሁ በመጀመሪያው ክፍል ቁጥር ማስተማር ከፈለጋችሁ ቁጥር ብቻ ያለበትን ካርድ መርጣችሁ ቀለበት ውስጥ በማስገባት ቁጥሩን ብቻ ቀለበት ውስጥ በማስገባት ከልጆች ጋር ቁጥር ብቻ እንዲለማመዱ ማድረግ ይቻላል በሚቀጥለው ፕሮግራም ደግሞ ልጆችን ፍራፍሬ ብቻ ማስተማር ከፈለጉ ፍራፍሬ ያለበትን ካርድ በመምረጥ አንድ ላይ በቀለበት ውስጥ በማስገባት በዚህ መልኩ ልጆቹን ማስተማር ይችላሉ አንድ ላይ ማለማመድ ከፈለጋችሁ ደግሞ በዚህ መልኩ ሁሉንም ካርዶች አንድ ላይ በማድረግ ልጆች በሚጫወቱበትም ሰዓት ሆነ ከቤተሰብ ጋር በሚቀመጡበት ጊዜ ካርዶቹን በማዟዟር መለማመድ ይችላሉ አቅራቢያችሁ ፊደል የሌለና ፊደል ለምትፈልጉ ደግሞ በዚህ መልኩ ልንልክላችሁ እንወዳለን በተሻለ መልኩ ደግሞ ልጆች በሚወዱት መልኩ ፊደልን እንዲማሩ ይረዳል ብለን ያቀረብናቸው የተለያየ ቅርጾች ይሰራናቸው ፊደሎችም አብረን ለመላክ ዝግጅት ላይ ነው